أرشيا لبنان. أبواس الناصر كجوجو تشوتو برويز هاي براننا بردام ماير ودن براتشو يلبانو ستراروش بكالو بايناتشو ايفان بريفينغ فلغا كانيو سوست جوجو تشالف بلو كيس آنات غير جبت أسي تشاو تايوت بريفينغ كنابلو أبواس نتمركتة أزان توارب يلي جاتشون مموت كتر الدودي لما جمريا قسي كو جواتشو متعطاشو نبر ناسكي تاكي تنشر عشر أروت أبواسن لروسياويو ساينغا قرو كمن دلواركو أرات تنيا كفل زمن يروماوياني فرار رسو قنبل الرسو ودكم بهيدونا بركك أزادي بتدربة يبنى برد مكة مجالي تكمتو يعلمون من قدر بزدتا لوزو دقيقاوش تكمدو الزين درس كوني يتنتو دا جنتا جن لتادس المتان بلوي نبر اني ما بواسن الزين متانو يروم ويانن يتباب كرس لمار نقاي مسلينيم النام سلا رافائل سنتياري من نورا بكزي درسي مسلينيات عدا لمن دي سيل بريفين قطيكا أبواسن يرجما متات قواد دنيا تشون آتا كورو تملكتوت أو سيلا رافايل سونتيرا لنا ورأي ميقبان وقتنو أدام توتالو أهون سامات ونون دالفو تلجوش نبر رافايل سونتيرا نمودو يكمال تزتا بامرو أجو سيكا سكس أبواسن أينو تشاكو كلو بريفينغ هزنو سكمي سكن اللاتشو بتيق استتوابكه أبواسن أينو تشاكو يقوات ترو تنبا اندي فستاقلو اندي جنا ترقاكتو وقول لبكتل تكي تقزي قويو إيه إنا أنت يم تفلقوت أن يم اندا اندي لجي ما فكرو سو تك كلين ياو رافايل سون تيراي دلم أونا تهن ياو رافايل سون تيرا قادمو من دتاب منو غرافن يجوس بإسرائيل أويان تقدلوال أبواسن روسيا ويون أين استولكتوت داقم بتنسا يهان الساهوت برقت ما أكال أي دلم يا تفاترو هق كسوي بلتال ونو مين نانتي متفلقوت سو سون تيرا يموت هسامون أني زندمتا بارسو استاب زاين ياون سون تيرا ناستوارك رافايل بتك كلمة موتون باميستري زن ما أنم من داياو قادر قنال بازي سو استدكمو نفس لزرابت يمش لبتن الدلاغين يهوت لازيام يمفلقون مسوات النتل مكفل أراسين عزقاجو كهولت تامت بلعي بتنقاك ياسل التنكوت بكدميا أرافايل يميوكم بمولو استماركوت يالف ياهون النايود فيتو أرافايل من اندمي مسلاس ردهوت በጣም ጎበዝ ተማሪ ነበር በብዙ ነገሩ የራፋኤልን ያህል ነበር ከንዴቱ በስተቀር አዎ ንዴቱ ከውስጡ የጠለቀ በመሆኑ ያንን ለማስወገድ ከፍተኛ ጥረትና ትዕግስት አስፈለገ ብቻ በአንድነት ይህንን ያደረግን ይመስለኛል ስልጠናውን ሲያጠናቅቅ ትክክለኛ ገጽታውን ለመለወጥ የቀዶ ጥገና ተደረገለት። የግራቨን ሄሽ ጠባሳ ምልክት ሳይቀር የራፋኤልን እንዲመስል ተደርጎ ተሠራ። የቀዶ ጥገናው አዲስ ገጽታ መሠራት ተጠናቆ ቁስሉም ሲጠግ አዲሱ ራፋኤል ሶንቴራ የዓለማችን አስተማሪ ሆነ። በዚህ አይነት ቀስ በቀስ ዳግም ተወለደ። በሕይወቱ እንዳለም ተረጋገጠ።
ከዚያም እንደ ነፃነት አርበኛ ሊያገለግል ከማለን እንደ ተማሪውና እንደ ወንድሙ ይዞ ተነሳ። ከማል በጣም ያፈቅረዋል። አቡ ሐሰን እንደገና ሐዘናቸው ተቀስቅሶ ጥቂት ለማልቀስ አቅመሙና ንግግራቸውን ቀጠሉ። ይሄ ሰው በመንፈስም በአካልም ራፋኤል ሶንቴራም በመሆኑ አርማችንን ላነገቡ ሁሉ የውስጥ ስሜታቸው አቀጣጣይ ኃይል ነበር። ይሁን እንጂ ለዓመታት በውስጡ የነበረው ንዴት ስር እየሰደደ በመምጣቱ እነሆ ዛሬ እንደ እሳት እያነደደው አእምሮን ሊገዛው በቃ። ከእንግዲህ ራፋኤል ሶንቴራ አይደለም፣ እናም እንዳልከው ሊጠፋ ይገባል። አቡ ሐሰን፣ ይህ ሰው ማን ነው? እንዴትስ እናጠፋዋለን? የገዛ ንዴቱ ያጠፋዋል፣ ወደ ሞቱ ይመራዋል። ያን ንዴቱን ለማብረድ የማይፈነቅለው ድንጋይ አይኖርም፣ ራሱን እስከ ማጥፋት። ለመሆኑ ማን ነው እርሱ? ሲል ብሬቲንግ በድጋሚ ጠየቀ። በውስጡ የሚቀጣጠለው ንዴትስ ምንድን ነው? አቡ ሐሰን ሳይመልሱለት ጸጥ ብለው ቆዩ። በመጨረሻ ኔልሰን ስካይ ይባላል ስሙ፣ የአሸር ስካይ ልጅ ነው። በውስጡ ስር የሰደደውን የጥላቻ እሳት የጫረበትም እራሱ አባቱ ነው። ሳን አንቶኒዮ ቴክሳስ። ሚካኤልና ቡድኑ ሳን አንቶኒዮ አውሮፕላን ማረፊያ ሲደርሱ ቦቢ ኤልያስና ቶም ዳንዚገር ማልታ ላይ ባከናወኑት ሥራ እንኳን ደስ አላችሁ በማለት ተቀብሏቸው፣ አሸር ስካይ በልብ ድካም ክሊኒክ መተኛቱም ተነገራቸው። ሲመርማን የሌላና ዌድሎው ከዚህ በኋላ ለሚኖረው እንቅስቃሴ በማዕከልነት ወደሚያገለግል ቢሮ አመሩ። ቢሮ ፋብሪካዎች በበዙበት ሳን አንቶኒዮ አካባቢ የሚገኝ የስካይ ንብረት ነበር። አሌክሳንድራ ደግሞ አስፈላጊውን የኤሌክትሮኒክስ ዕቃዎች በማሟላት ቢሮውን በነፃነት እንዲጠቀሙበት ፈቀደችላቸው። ሚካኤል ከኤልያስና ዳንዚገር ጋር በትልቅ ሄሊኮፕተር ወደ አሸር የግል ይዞታ አመራ። በአብራሪውና በተሳፋሪ መካከል የመጋረጃ በር አለ። ማይክ፣ አንተና ቡድን እስካሁን በጥሩ ሁኔታ ሰርታችኋል አለ ዳንዚገር። በእንቅስቃሴዎች ሁሉ አብረውን ሲሰሩ የነበሩት በሙሉ ምስጋና ይገባቸዋል። ማክስና የእርሱ ሰዎች ባይኖሩ ፈጽሞ የምንችል አይመስለኝም። በሕይወቴ አብሬ ከሰሯቸው ሁሉ ምርጦች ናቸው ሲል ሚካኤል መለሰለት። ሚካኤል ከትከሻው ላይ ለክሰሱ የነበረበትን ሻንጣ ወርዶ ለኤልያስ ሰጠው። መቼ መርምሩልናል? አሁኑኑ፣ ከአንድ ወይም ሁለት ቀን በኋላ ውጤቱን እናውቃለን። ጥሩ፣ በተለይ ሁለቱ ቀይ ብልቃጦች ስሜቴን ማርከውታል። ሚካኤል ወደ ዳንዚገር ፊቱን መለሰ። ከእኛ ከሶስታችን ውጪ የለክሰሱ መገኘትና ስርጭቱ መቋረጡ ማን ያውቃል? በቦምብ መስሪያ ቤት በኩል ስላሉት አላውቅም። በእኔ ቢሮ ውስጥ እናንተ የጠየቃችሁትን ምርመራ እንዲያደርጉ የተመደቡና የተወሰኑ ጥቂት ሰዎች ናቸው። የማረጋገጫ ነፍሳቱን ስርጭት እንዲያስቆሙ የተሰማሩትን ቢሆኑ ስራውን እንዲያስቆሙ እንጂ ሌላ ምንም አልተነገራቸውም። አሌክስና ዶክተር ደውድ እንኳን ስርጭቱ መቋረጡን አያውቁም ሲል ዳንዚገር መለሰለት። የከማል ንድፍ ሰንጠረዥና ስርጭቱ የተመረጡ ቦታዎች የሚዛመዱ ይመስለኛል ማይክ። መዛመድ ብቻም ሳይሆን አንድ ናቸው። በዶክተር ደሩድ ላይ ያደረበት ጥርጣሬ ጥሩ ይመስላል። ነገሮች ሁሉ ወደ እርሱ ይጠቁማሉ። ለአሌክስ እስከምን ድረስ ነው የነገራቸዋት ሲል ሚካኤል ዳንዚገርን ጠየቀ። ለክሰሱ መገኘቱን ብቻ
ቁጥሩ እንኳን አልተነገራትም። በዚያ ላይ ካልተፈቀደላት በስተቀር የሰማችውን ከአባቷ ጋር እንኳን አትጋራም። የምስራችን እንኳን ቢሆን ለጤንነቱ ጥሩ አይሆንም። ደሩድ ምን ያህል ያውቃል? ሚካኤል ጠየቀ። ምንም አልተነገረውም። እርሱ እስከሚያውቀው ድረስ በተመረጡበት ቦታዎች ስርጭቱ ቀጥሏል። ለክሰሱም እንደጠፋ ነው። ከአንድ ሰዓት በኋላ ስብሰባ አለን። ሁኔታዎች የደረሱበትን ደረጃ ልንነግረውና የስርጭቱን እቅድ እንዲገልጽልን የተጠራ ይመስለዋል። አልዳን ሲገር ማይክ፣ አሳዛኝም ዜና ያለን መሰለኝ። ስርጭቱ እንዲቋረጥ በተወሰነበት ወቅት ሊሰራጩ የነበሩ በሙሉ ቀርተዋል። ሆኖም በሁለት ቦታ ግን ቀደም ብሎ ተሰራጭተዋል። የት? በስርጭቱ የሰሌዳ መዝገብ ቁጥር አንድና ቁጥር ሁለት ላይ በሰፈሩት ሳውዲ አረቢያና በሩሲያ። ሁሉም በሀገራቸውና በዓለም ታላላቅ የነዳጅ ጉድጓዶች ናቸው። በማስመሰል ለክሰሱን ያሰራጩት ወይንስ እንዳልከው ትክክለኛውን ቤት አልታወቅም። ለማንኛውም ለስርጭቱ የተዘጋጀ መመርመሪያና የቤት ታናሙና ከቦታው መጥቶልናል። እናም ውጤቱን እናውቀዋለን። ነዳጅን የሚያወድመው አጥፊ አለፋ መኖሩን የምናውቅበት መመርመሪያ ዝርያ ነው ብለን እንገምትና ትክክለኛውን ቤታ በክምችቶቹ አካባቢ አድርሰን ጥፋቱን ለመቋቋም ምን ያህል ጊዜ ያስፈልገናል? ሲል ሚካኤል ጠየቀ። ከዛሬ እኩለ ሌሊት ጀምሮ ብንቆጥር በስድስተኛው ቀን እንደሆነ የኮምፒውተሩ መረጃ ያመለክታል። አሊ ኤልያስ፣ ምን ያህል ጥፋትስ ያደርሳል? በስድስተኛው ቀን ላይ ትክክለኛ የቤታ ዝርያ ቢጀመር 80% ከሞደም ይድናል። ከለክሰሱ የእድገት ፍጥነትና አንጻር ስናየው ግን ከዚያ በኋላ ቢደረግ ጠቀሜታው ያጠራጥራል። በስምንተኛው ቀን ጥፋቱን ማገድ ፈጽሞ አይቻልም። በቂ ቤታ ይኖረናል? ያሉት ተሰብስበው እየተመረመሩ ይገኛሉ። ጤናማ ቤታ ከሆኑ ቦታው ለማድረስ በቂ ጊዜ ይኖረናል። ከተጠቁት ክምችቶች 95% ነዳጁን ማትረፍ ይቻላል። የጥቃቱን መጠን መግለጫ መረጃ ለማግኘት ንጹህ የመመርመሪያ ዝርያ ልከናል። የተጠቁት ክምችቶች አደጋ ሊደርስባቸው እንደሚችልና እንደማይችል በ48 ሰዓት ውስጥ እናውቃለን። ሚካኤል ቅንድቡን አንስቶ ጉዳቱ የሚደርስባቸው ከሆነ መርዶውን ለሩሲያውያኑ የማረዳው እኔ እንደማልሆን አምናለሁ። ያ የእኔ ሥራ ድርሻ ነው። አልዳንዚገር እስካይ መታመም ወዲህ ኃላፊነቱን ቶም ዳንዚገር ወስዷል። በጄ መልካም ዕድል ሲል ሚካኤል መለሰ። ዳንዚገር በመስኮት በተራራ የተከበበውን ርስት ተመለከተ። ለማትረፍ ተቃርበናል። አንተን ለማየት በጣም ይናፈቅ ሰው አለ። የናፍቆት ሰላምታን ብቻ ለማቅረብ ጥቂት ጊዜ አለ። ዶክተር ደሩድ ያለ አግባብ ደቂቃ እንዲጠብቀን አንሻም። ከስብሰባው በፊት ማየት የሚኖርብህ ግል ማህደር አዘጋጅቼልሃለሁ። በጣም ጥሩ በማለት ሚካኤል ወደ መስኮቱ አሰገገ። አሌክስን ካያት 5 ሳምንታት ተቆጥረዋል። ዌድሎ ስለ ገጠማት ሁኔታና ጀብዷ ነግሮታል። ያዳናትም ዌድሎ ነበር። ሊመልስም የማይችለው ወሮታ ነው። ሄሊኮፕተሩ ከማረፊያው በስተ ምስራቅ ዝቅ እያለ ወረደ። ሚካኤል አሌክሳንድራ ቆማ ስትጠብቆ አስተዋለ። አደጋ እንዳይደርስባት ጥበቃ እንዲደረግላት አዛሃል ግን? ሚካኤል ዳንዚገርን ጠይቀው። አዎ፣ ግን እርሷን ለማስማማት ያየሁት ፍዳን ልነግር አልችልም። ጥበቃ እንደማያስፈልጋት ትገምታለች። እስካሁን ምንም አይነት ዛቻ አልገጠመንም። እቅዱ በሙሉ መና የቀረበት ይሄ ሽብርተኛ ግን የሚያርፍ አይመስለኝም። በአብያንም ስንጫወትበት ይበቃው ነበር። ከማልና ግሬታ ስም በመነጠቁ ሊበቃው በቻለ ነበር። ይህ ሴርም የከሸፈ ሙከራ ሊመክረው በተገባ ግን አይመስለኝም። የሶንቴራን ነገር ፈጽሞ ይሄ ነው ብሎ መደምደም አይቻልም። አለ ኤልያስ። ከእርሱ ጋር ገና ጣጣችንን አልጨረስንም አለ ሚካኤል። ማረፊያው እየቀረባቸው ሲመጣ በመስኮት እያየ ክፉኛ ጎድተነዋል። ለዚህ ተመጣጣኝ የአጸፋ እርምጃ ይወስዳል። እንደ ሌሎቹ ሽብርተኞች አይደለም፣ እሱ ይበልጣቸዋል። በዚህ ላይ አይታመንምና ጥበቃው ጥሩ ነው። ከእንግዲህ ሶንቴራ ማደን የሚኖርብን አይመስለኝም። ራሱ ባመቸው ጊዜና በራሱ ጊዜ ወደኛ ይመጣል አለ። ከዛም ፍቅረኛውን ገለንበታል፣ በተራው አሁን ደግሞ የኔን ለመግደል ይሞክራል ሲል በውስጡ አሰበ።
በሚካኤል ቃላቶች ውስጥ ዘግናይ ስሜት ኤልያስ አነበበ። ሚካኤልና ሶንቴራ በአንዳንድ ጥልቅ ስሜቶቻቸውና ጨካኝ እርምጃቸው ይመሳሰላሉ። ኤልያስ ደግሞ ከልምድ መላምቶች ሲቀርቡለት ሁሌም የፈሩት እንደሚደርስ አምኖ ይቀበላል። ሶንቴራ በመጨረሻም ምን አይነት ሁኔታ ላይ እንደሚገኝ አያውቁም። ሚካኤል የእህቱን ገዳይ አዳኝ ለመሆን እንደበቃ ሁሉ ሶንቴራም ወደ አዳኝነት በሚገባ ይሸጋግራል። ሚካኤል ኢላማ ይሆናል፣ ግን መጀመሪያ በቀሉ እንዲያረካው በሌሎች መንገዶች ያሰቃየዋል። ሄሊኮፕተሩ ሲያርፍ ሦስቱ ሰዎች ወረዱ። ዳንዚገር ሞተሩን እንዲያጠፋው ለአብራሪው በምልክት ካዘዘው በኋላ ወደ አሌክሳንድራ የሄዱ የነበሩትን ሚካኤልና ኤልያስን ተከተላቸው። አሌክሳንድራ በደስታ ስሜቷ ስለተሳከረ ከእግሯ ልትንሳፈፍ ምንም አልቀራትም። ነገር ግን የስካይ ዝርያዋና የታላቁ የስካይኮ ሥራ አስኪያጅነቷ ከዛ አይነት ባህሪ ገደባት። ቢያንስ በሌሎች ፊት ስሜቷ እንዲታወቅባት አትሻም። ለፍቅር ቅብጠቱ በኋላ ትደርስበታለች። እናም አሁን ቆፍጣናና ቁጥብ የሥራ አስኪያጅ መስላ ተረጋጋች። ሚካኤል ካጠገቧ ሲደርስ ቆም አለ። ከዓይኖቿ ውስጥ ስሜቷን ተረዳ። ግን ደግሞ ቦታውና ጊዜው እንደዛ የሚኮንበት አይደለም። ቦርሳውን አስቀምጦ ክንዷን በእጁ ያዛት። እንኳን ያየሽ፣ በጣም ደስ ብሎኛል ሲል እጇን ጠበቅ አድርጎ አንሾካሾከላት። በጣም ስለ አንተ ስጨነቅ ነበር አለችውና ወገቡን አቅፋው በመጠኑ አስጠጋችውና ለቀቀችው። በሌሎች ፊት ስሜቷን መግለጫ እዩ ይበቃል። ኤዝላቦን ላይ በነበርሽባቸው ጊዜያት ሁሉ ቦብን ሳስጨንቀው ነበር በማለት ቦርሳውን ለማንሳት አጎነበሰ። ሳስጨንቀው ያ አይገልጸውም፣ ሰውየው ፈጽሞ ሰላም አልነበረውም አለ ኤልያስ። እነሆ እንግዲህ ሁላችንም በሰላም ለመሰባሰብ በቅተናል፣ ጭንቀት ሁሉ አልፏል በማለት ዞራ እንግዶቹን ወደ ቤት መራቻቸው። ሚካኤል ግን አስጨናቂው ነገር ገና እንደሆነ ያውቃል። ሆኖም ግን ለእርሷ ብዙም ሊነግራት አይገባም። አባትሽ እንዴት ነው ሲል ጠየቃት። በእርግጥ ምንም አይል፣ የችግሩ ውስብስብነት በጣም ጎድቶታል። ባለፉት 2 ወራት ውስጥ የ20 ዓመት ያህል ነው ያረጀው። ከሁለት ወራት በኋላ የ88 ዓመት ዕድሜውን ይይዛል። ከእንግዲህ ተጨማሪ ዓመታት የሚኖር አይመስለኝምና ተጨነቅያለሁ አለች። ቢያንስ ለጊዜው ስጋት የለበትም። ጥሩ እንክብካቤ የሚያደርጉለት ሰዎችም ዘንድ ነው ያለው። ስለዚህ ጤናው ችግር ቢገጥመውም እንኳን ይረዱታል። አሌክስ በአዎንታ ራሷን ነቀነቀችና ሁኔታው በመጠናቀቁ ተደስቻለሁ። ሚካኤል ዞሮ ኤልያስ ሲመለከተው ኤልያስ በአይኑ ጥቅሻ አናገረው። ሁኔታዎች ምን ደረጃ ላይ እንዳሉ አታውቅም። በሳውዲና ሩሲያ ክምችቶች ላይ ያንዣበበውን አስከፊ አደጋም አታውቅም። ክርስቶፈር ሴት አለ ስትል አሌክስ ጠየቀች። እዚሁ ሳን አንቶኒዮ ሰሜን ምስራቅ እዝ ማዕከሉን እያዋቀረ ነው። ቀሪውን ሁኔታዎች ለማጠናቀቅ እንጠቀምበታለን። ከጥቂት ጊዜያት በኋላ ታገኘዋለሽ አላት። ቢያንስ ከእንግዲህ ሌላ አደጋ አይኖርብንም አለች በፎይታ። ዝቅ ብሎ በፈገግታ አስተዋላት። አይኖቹ ውስጡ ያሰቡን አጋለጡበት። ሌላ አደጋ አይኖርም። አሁን የመመካከሪያ ስብሰባ አለብኝ፣ ጥቂት ጊዜ ቢወስድ ነው። በፈገግታ ራሷን ነቀነቀች። በጣም ጥሩ ነው። እንግዲያው ከተረጋጋ በኋላ እራት ላይ እንገናኛለን። እኔም በጉጉት ያችን ሰዓት እጠብቃታለሁ አለ ሚካኤል። ኤልያስና ዳንዚገር ቀድመው ወደ ቤቱ ሄዱ። ሚካኤል በመጠኑ ተጠግቷት አሌክስን ግንባሯ ሳማት። በመመለሴ ተደስቻለሁ ሲልም ነገራት። ይልቅ ያንን ስብሰባን ቶሎ ጨርስና መመለስ ምንኛ እንደሚያስደስትን ያሳያለሁ አለችው እየተቅለሰለሰች። ሚካኤል ቅንድቡን በማንሳት ምናልባት ስብሰባው ቢቆየኝስ? ፈገግ አለች። በል ስብሰባው ይጠብቀሃል በማለት ክንዱን ይዛ ወደ ቤቱ እየመራቸው የትም አልሄደብህም። ሚካኤል በድጋሚ ሳማትና እኔ ኤልያስን ለመቀላቀል ወደ ቤቱ አመራ። ቶም ዳንዚገር ለሚካኤል ድለብ ያለ ማህደር ሰጠው። የዶክተር ደሩድ ማህደር ነው። በመጀመሪያዎቹ 2 ገጾች ጠቅልል ያለ መግለጫ ታገኛለህ። በቀጣዮቹ ገጾች
በትልቅትና በዝርዝር ካስፈለገ ደግሞ መመልከት ትችላለህ። ሚካኤል ማህደሩን ከፍቶ አጠቃላይ መግለጫውን ማንበብ ጀመረ። ዶክተር ቶኒስ ቲም ደሮድ በናዚዎቹ ወረራ ወቅት በ1943 አምስተርዳም ውስጥ ተወለደ። አባትየው ከጦርነቱ በኋላ ታላቅ ለመሆን የበቃ ዝነኛ የአበባ ነጋዴ ነበር። ወጣቱ ዶሩድ በከፍተኛ ቅንጦት ከፍተኛ ትምህርት እየተማረ አደገ። የ19 ዓመት ወጣት ሳለ ወላጆቹ በመኪና አደጋ ጀርመን ውስጥ ሞቱ። የአባቱን ሀብትና ንግድ ቢወርስም ለሥራው ስሜት ስላልነበረው እንደ አባቱ አልተሳካለትም። ከአንድ ዓመት በኋላ ድርጅቱ ሸጦ ባገኘው የደለበ ገንዘብ የሳይንስ ትምህርት ለመከታተል ወደ አሜሪካ በራ። ደሮድ በከፍተኛ ማዕረግ የመጀመሪያ ዲግሪውን አግኝቶ ተመረቀ። ከዚያም በድኅረ ምረቃ የማስተርስና በረቂቅ ነፍሳት የሥነ ሕይወት ጥናት በማይክሮባዮሎጂ የዶክትሬት ዲግሪውን በ1972 ዓ.ም አገኘ። ከዚያም በሃርቫርድ ዩኒቨርሲቲ ውስጥ ተቀጠረ። እዚያም እያለ ጎን ለጎን በባህሪ መወራረስ የማዳቀል ምርምር ስራን ተያያዘ። ምርምሩ ከዘመኑ የመጠቀ ሳይንሳዊ ምርምር በመሆኑ ብዙ ታላላቅ ድርጅቶች የምርምሩን ወጪ ለመሸፈን ስፖንሰር ሆኑት። እነዚህ ስራውን ከረዱት ውስጥ ስካይኮ የግል ኮርፖሬሽን አንዱ ነበር። በሃርቫርድ ሰላም በ1973 ዓ.ም በአንዲት ዳሊያ ሪሻድ በተባለች አረባዊት አማካኝነት ከኔልሰን ስካይ ጋር ተዋወቀ። ሚካኤል ባለፈው የስካይ ግል ማህደር ይሄ 1973 ዓ.ም ኔልሰንን ከለውጥ ሐዋርያትና የአመፅ ንቅናቄ ደጋፊዎች ጋር የተሳሰረበትና አመፀኛ የነበረበት ወቅት እንዲሆን አስታወሰ። ለመሆኑ በወቅቱ ደሩድ የለውጡ ንቅናቄ ደጋፊ ነበር እንዴ? ሲል ሚካኤል ዳንዚገርን ጠየቀው። በማህደራችን ውስጥ የተመዘገበ ነገር የለም። ሆኖም አንዳንድ አፋዊ ግን በተግባር የማይሳተፉ ወዳጆች ነበሩት። ከኔልሰን ስካይ ጋር ጥቂት የጋራ ወዳጆች ነበሩት አለ የስካይ ደህንነት ቢሮ ኃላፊ። ሚካኤል ማንበብ ቀጠለ። በዚህ መሰረት ስካይኮ የገባው 1977 ነው? አዎ፣ በኔልሰን ስካይ ነው የተቀጠረው። በዳሊያ ረሺድ ከተዋወቁ በኋላ ጥብቅ ወዳጆች ነበሩ። ኔልሰን ትምህርቱን ካጠናቀቀም በኋላ ግንኙነታቸው ቀጠለ። እንደማስታወሰው ኔልሰን ከቤተሰቡ ጋር በድጋሚ ግንኙነቱን አድሶ ነበር። አዎ፣ ዳሊያ ረሺድ በዩንኪፐር ጦርነት ለመሳተፍ ወደ ትውልድ አገሯ ተመለሰች። ጦርነቱ ካበቃም በኋላ እዚያ ቆየች። በየካቲት ወር መጨረሻ ገደማ በ1974 ዓ.ም በእስራኤል ኮማንዶች ተገደለች። በሽብርተኞች ንቅናቄ ውስጥ ስትሳተፍ የነበር ይመስላል አለ ዳንዚገር። ኔልሰን ከፍተኛ ሐዘን ደረሰበት። አሸርም በአባትነቱ ሊያጽናናው ከልጁ ጎን ተገኘ። ደሩድም ይህንን ሐዘን የተጋራው መሰለኝ። እስካይ እዚያው ተዋወቀውና ወደደው። ከዚያ በኋላ ኔልሰን በከፍተኛ ስሜት ትምህርቱን በማጠናቀቅ በ1975 ዓ.ም ኮርፖሬሽኑን ተቀላቀለ። ከሁለት ዓመት በኋላ እስካይኮ በባህሪ መወራረስ ሳይንሳዊ ጥናት ላይ መንቀሳቀስ ጀመረ። እናም ደሩድ በኔልሰን አማካኝነት ተቀጠረ። ምርጫውን በጣም የተዋጣለት ነበርና እስካይኮ በመስኩ ከፍተኛ ውጤት አስመዘገበ። ከማህደሩ እንደምታየው የደሩድ የሥራ እንቅስቃሴ ጥሩ ነበር። በ1979 የቴክኖሎጂ ምርምር ጥናት ዘርፍ ምክትል ፕሬዝዳንት ሆነ። በቀጣዩ ዓመት በአውሮፕላን አደጋ እስከሞተበት ጊዜ ድረስ ለኔልሰን ታማኝ ወዳጁ ነበር። የአውሮፕላኑ ስብርባሪ አግኝታችሁታል? ሲል ሚካኤል ጠየቀ። በፍጹም አውሮፕላኑ በአይስላንድ እና ሄልሲንኪ መካከል እያለ ነው የጠፋው። የአፍቃሪ ለውጥ ወጣቶች ጋር ከመወዳጀቱ ሌላ ደሩድ የተለየ የአመፅ ንቅናቄ አባላት ጋር ሌላ ትስስር ነበረው እንዴ? የገንዘብ መዋጮ፣ ጓደኝነትና የመሳሰሉትስ? የአካባቢ ብክለት ተቃዋሚዎችና ለአረንጓዴ ሰላም እንቅስቃሴ በቀር የአመፅ ንቅናቄን የመሰለ ነገር አልረዳም። ሴትዮዋስ ዳሊያ ረሺድ ጠለቅ ያለ መረጃ ስለ እርሷም ለማግኘት ሞክራችኋል? እኔ ካምፓኒ ውስጥ ከመቀጠሬ 5 ዓመታት በፊት ነው የሞተችው።
እስከማውቀው ድረስ ከዚያ በኋላ ሕያው የነበረች አይመስለኝም። የማዕከላዊ ወንጀል ምርመራ ኤፍቢአይ ግን ጥግ ላይ ረስቶት አቧራ የሸፈነው ማህደር ይኖራቸዋል ብዬ አምናለሁ። ከማዕከላዊ ቢሮዎች ጋር ያለ ግንኙነት ምን ይመስላል? ጥሩ መቀራረብ አለኝ። ማህደሯን ማስገለጥ እችላለሁ። መልካም፣ እንግዲህ አስደርግልን። ምን ጠቃሚ ነጥብ እንደማገኝበት አላውቅም፣ ብቻ አንድ ቦታ ላይ የኔልሰን ማህደር የተዛባ ይመስለኛል። አለ ሚካኤል። ዛሬውኑ አነጋግራቸዋለሁ። አለ ዳንዚገር። ዶክተር ደሩድ ጋር የምንሰበሰብበት ሰዓት የደረሰ ይመስለኛል። እርሱም ይህን ጊዜ መጥቷል። ቶም፣ አንድ ተጨማሪ ጥያቄ አለኝ። አለ ሚካኤል። ይቻላል። በሜድሊን ተቋም ላይ የመጀመሪያው ጥቃት እንደደረሰ ለክሰሱን የማጓጓዝ ሐሳብ የቀረበው ከማን ነው? ዳንዚገር ከመመለሰው በፊት ጥቂት አሰበ። ዜናው በይፋ እንደታወቀ ወዲያውኑ ደሩድ ነው ይህን ሐሳብ ያቀረበው። በነበረው ሁኔታ እኔም ሐሳቡ እንደገፍኩት፣ እስካይ ራሱም እንደዚያው። ሐሳቡን ግን ያቀረበው ስለ ሁኔታው በተጨባጭ የተረጋገጠ መረጃ ሳይገኝ ነበር አይደል? ሲል ሚካኤል ጠየቀ። አዎ። ምላሽህ ደሩድን ከማስገባታችን በፊት አንድ ተጨማሪ ጥያቄ ቀረጸብኝ። ዳንዚገር በአዎንታ ራሱን ነቀነቀ። የሚጓጓዝበትን ቦርሳ ያዘጋጀውስ ማን ነበር? በቀጥታ በደሩድ ትዕዛዝ መሠረት ዶክተር ስቴሊንግ ዶክተር ዴቪድ ሚለርን አዘዘውና ዴቪድ አዘጋጀ። ሜድሊን ውስጥ ስለ ሁኔታው ተጠይቆ ነበር? አዎ። ምን አለ ታዲያ? በትክክል መረጃው ውስጥ የሰፈረውና 24 ብልቃጦች እንደተጫኑ፣ በእርግጥ የመጀመሪያው ለክሰስ ሲጠፋ ወደ አሜሪካ የተላከውን የሚያዘጋጀው እርሱ ነው። ሚካኤል ኤልያስን ዞሮ አየው። ስለ ሁለቱ ተጨማሪ ብልቃጥ የሚያውቁ ሰው ቢኖር ሚለር ነው። በአስቸኳይ እናነጋግረው። በእርግጥ እስካሁን በሕይወት መኖሩ በራሱ በሴራው አለመሳተፉን ቢያመለክትም በጥንቃቄ እናነጋግረው። ሊሳተፍም ላይሳተፍም ይችላል። ያንንም እኔው አመቻችልሃለሁ። አለ ዳንዚገር። ሌላ ነገር ካለ? ምንም የለም። ደሩድን እናስገባው። መሪ ጥያቄዎችን እኔ አቀርብለታለሁ። ማይክ፣ በጥሞና በማዳመጥ ክፍተት ስታገኝ አንተም ጠይቅ። ሚካኤል በአሁን ተመለሰለት። ቶም፣ እንዲመጡ ያዘዝኩትን ፊልሞች ያስመጥቶልሃል? በሚገባ። ከጠረጴዛው ፊት ለፊት ካለው የፊልም መሳቢያ መጠቀም ትችላለህ። በጄ፣ እንግዲያውን አነጋግረው። ዳንዚገር ከተቀመጠበት ተነስቶ ወደ መሰብሰቢያ አዳራሹ በመሄድ ወዲያውኑ ብዙ ሰንጠረዦችንና ቦርሳ የያዘውን ደሩድን አስከትሎት መጣ። ክቡራን ወዳጆች እንደምን ዋላችሁ? አለና ዘለግ ያለው የሳይንስ ሊቅ ክፍል ውስጥ ገብቶ በጠረጴዛው ዙሪያ ቦታውን ያዘ። ዶክተር ደሩድ እንደምን ዋልክ? በአጭር ጊዜ ጥሪያችንን አክብረ በመምጣት አመሰግናለሁ። አለ ኤልያስ። አቶ ኤልያስ ስለ ረዷችሁ ደስተኛ ነኝ። ደስተኛነትንም እናደንቃለን። ኤልያስ ሆን ብሎ ከፊት ለፊቱ የነበሩ ወረቀቶችን በማገላበጥ የተወሰኑትን ለይቶ አወጣ። ዶክተር ደሩድ ነገሮችን ጥሩ መልክ ለማስያዝ መረጃዎችን ለመከለስ እወዳለሁ። አዎና፣ ይቻላል። ከ62 ቀናት በፊት በሜርሊን ተቋም ላይ የደረሰውን አደጋ፣ ሲጓጓዝ የነበረውን ለክሰስ የገጠመውን፣ ከዚያም ወዲህ የነበሩት ቀጣይ ክስተቶችን እናውቃለን። ያንን ተመልሶ መነጋገሩ አስፈላጊ አይሆንም። ብልቃጦቹ ግን በቁጥር 24 ነበሩ። በአጠቃላይ? አዎ 24 ነበሩ። አለ ደሩድ። እስቲ ቆይ፣ ከዚያ ወዲህ 4 ክምችቶች ተጠቅተዋል። እስካይ ኮይ ፓላስ መርከብን ከጨመረ 5 ሲል ሊቃውንቱ አረመው። 5 ብልቃጦች ጥቅም ላይ እንደዋሉ ብናስብ ትክክል ነው? አዎ ትክክል ነው። ሆኖም ተመሳሳይ አደጋዎችን ለማምጣት የአንዷ ብልቃጥ አነስተኛ መጠን ብቻ ይበቃል። ለዚያ ግን ስለ ነገሩ ጥልቅ እውቀት መኖር ያስፈልጋል። በዚያ ላይ በክምችቱ ላይ ከደረሰው አደጋ መጠን አንጻር ብዙ ለክሰሶችን የተጠቀሙ ይመስላል። እና ግምታችሁ ትክክል ነው። አሁን 19 ብልቃጦች ይቀራሉ ማለት ነው። እናም ለክሰሶቹ በአጠቃላይ 19 ብልቃጦች ናቸው ሲል ኤልያስ ሞገተው። አዎ፣ አደጋ ለማድረስ የሚያሰጉ የለክሰስ መጠን 19 ብልቃጦች ናቸው። መጥፋቱ ከተረጋገጠ በኋላ ሜርሊን ተቋም ውስጥ ከቀሩ ታጫ ነፍሳቶች
ያንፋው መኖር የሚያረጋግጥ መመርመሪያና የቤት ታዝርያዎችን ለማዘጋጀት ችለናል ሲል ደሩድ አብራራ። በርግጥ አንተና ባልደረቦች ከዚያን ወዲህ በመርምራቸው የተሳካው ጥይት ማግኔታቸውን ከቶም ሰምተናል። በዚህ ፍጥነት ከፍተኛ ትረት በማድረጋቸው ከፍ ያለ መስጋናችንን እናቀርባለን። ከፊታችን በተደቀነውና አሁንም ለገጠመን ችግር መነኛ ተቀሚታ እንዳለው ቃላቶች አይገልጹልኝም። አመሰግናለሁ። የመርምር ቡድኑ ያለማሰለስ ሌት ተቀን ሰርቷል። ለክሰሱ ሊያሰጋቸው ይችላሉ ተብለው የሚጠረጠሩትን ቦታዎች በኮምፒውተሩ በመታገዝ የመምረጡንና ክምችቶች በለክሰሱ መጠቃታቸውን ለማወቅ የሚያስችለውን መመሪያ ስርጭት ሰሌዳ በግልህ እንዳዘጋጀ አውቃለሁ። አዎ እኔ ነኝ፣ በማለት ሊቃውንቱ እቅዱን የሚያሳይ ሰንጠረዥና የቦታ ካርታ ጠቅልላ አነሳ። እቅዱ የሚተገበርበትን ሁኔታ የሚያሳይ ሰሌዳም ይዤ መጥቻለሁ። እኔም ጥቂት ሥራ የማቃለል ይመስለኛል፣ በማለት ኤልያስ የፊልም ማሳያ ቁልፉን የሚፈልገው ፊልም ላይ አስተካከለ። ይዜ የመጣው ይህን ይመስላል አይደል? ሲል ኤልያስ ጠየቀ። ዶክተር ደሩድ ወደ መድረኩ አየ። የዓለም የነዳጅ ሀብት ክምችት ያለባቸውን አካባቢዎችና የስርጭት ተራ ቁጥራቸው ቅደም ተከተል የሚያሳይ የራሱ ቅጂ ነበር። አዎ ይሄ ነው። ለቦታዎቹ የስርጭት ቅደም ተከተል ቁጥር ሰጥተሃል። ተራ ቁጥሩ ለጥቃት የመጋለጣቸውን እድል በማገናዘብ ይመስለኛል። አዎ ይህንን የሚያደረግከው ከክምችቶቹ ትልቅነት ከመነሳት ነው አይደል? አዎ። ሚካኤል ከተቀመጠበት ተነስቶ ወደ ፊልሙ መድረክ ተጠጋ። ሚካኤል አንዳች ክፍተት እንዳገኘ ስለነቃ ኤልያስ ለጊዜው ጥያቄውን አዘገየው። የዚህ አይነቱን መረጃ ህዝብ በቀላሉ ያገኘዋል? ሲል ሚካኤል ጠየቀ። የተወሰነውን ያለው አሃ፣ እንግዲያው ለክሰሱን የያዘው ክፍልም ቢሆን በአንተ የተዘጋጀው አይነት ሰንጠረዥና ካርታ ሊኖረው ይችላልና? ሲል ሚካኤል ቀጠለ። ሊኖረውም ላይኖረውም ይችላል፣ ሲል ደሩድ መልሱን ጀመረ። የእነዚህ ክምችቶች መገኛ ስፍራን ለይቶ ማመልከት ይቻላል። ነገር ግን ከተራ የመረጃ ምንጭ መገኘት የማይችሉ በእነዚህ ክምችቶች መካከል የውስጥ ለውስጥ መገናኛ ሰንሰለት ጨምሬበታለሁ። ለአንድ ጊዜ ብቻ ይህን ነገር ስትገልጸው የሰማው መሰለኝ፣ ግን በደንብ ግልጽ አልሆነልኝም። በእርግጥ በመጠኑ ውስብስብ ነው። ሆኖ በእነዚህ ክምችቶች መካከል ያለውን በብዙ መንገድ የሚገናኙበትን ሁኔታ ትኩረት ሰጥቼዋለሁ። በመሬት ውስጥ ለሚገኙ ምንጮች ሊሆን ይችላል፣ ወይም ያልተጣሩ ድፍድፍ ነዳጆች ጅረት ክምችት የማይንቀሳቀስ መያዣ ውስጥ እንደተቀመጠ ነው። በጥቅሉ የሚታመነው ግን ይህ ሁልጊዜም እውነት አይሆንም። የነዳጅ ጉድጓዶች ዘይት በሚበዛባቸው አካባቢዎች ዋና ዋና መተላለፊያ ስሮች እንዲሁም ቀጫጭን ስሮች በመሆን የተጠላለፉ መተላለፊያዎች ናቸው። አንዳንዴ ደግሞ ክፍተት ያላቸው አለቶች እንዲሁም ነዳጅ የያዙ አዝመ ቅሪቶች ከዋናው ተለይተው ይኖራሉ። ለክሰሱ ግን እነዚህ ሁሉ መኪኖች እንደሚጓዙበት አውራ ጎዳናዎች የገጠር መንገዶች ናቸውና እንደ ልቡ ይጓዝባቸዋል፣ ሲል ሊቃውንቱ አብራራ። እንደምትለን ከሆነ እንኳንስ ተራው ሰው ትጉ ተመራማሪ ሙሉ ለሙሉ ሊያዛምደው የማይችለውን ይህንን ሁሉ ነጥብ ትኩረት ሰጥተን ያዘጋጀኸው? ሲል ሚካኤል ጠየቀ። የሚቻል አይመስለኝም። በግልጽ እንደሚታየው እነዚህ ክምችቶች የሚገናኙበትን ማወቅም ሆነ መገመት አንችልም። አንዳንዴም እነዚህ ግንኙነቶች የተሳሰሩት የከርሰ ምድርን ጥንተ ንድፈ ሐሳብ እውቀታችንን በመጠቀም ነው። የዚህ አይነቱ ግንኙነት በእርግጥም አንዳንዴ ተጋኗል። ቢሆንም ከጥቂት ይልቅ ብዙዎቹን ማመልከት ስለተያያዝ ነው ሁኔታው ይበልጥ ይጠቅማል። አሁን በደንብ የተረዳን ይመስለኛል፣ በማለት ሚካኤል ከመድረጉ አካባቢ ለቀቀ። ምናልባት አንድ ቀላል ጥያቄ ልትመልስልኝ ትችላለህ? በሚገባ፣ አለ ደሩድ። ከራፋኤል ሶንቴራ ጋር ለመጀመሪያ ጊዜ የተገናኘኸው መቼ ነው? ሲል አፍረጠረጠው። ደሩድ ገጽታው ሲለዋወጥ በቤት ውስጥ የሚቀፍ ጸጥታ ሰፈነ። ሚካኤል በትዕግሥት መልሱን ተጠባበቀ። ይቅርታን፣ አለ ደሩድ በሰለለ ድምፅ ገጽታውን ግራ የተጋባ በማስመሰል። ጥያቄው በጣም ግልጽ መሰለኝ። ከራፋኤል ሶንቴራ ጋር ለመጀመሪያ ጊዜ የተገናኘው መቼ ነው? እኔ በፍጹም ከእርሱ ጋር ተገናኝቼ አላውቅም፣
በማለት ደሩር ተንተባተበ። ቲም ከዚያም በላይ ነው ቃልን ቦብ ያኛውን ደረበበት አለ ሚካኤል። ኤልያስ ፊልሙን ወደሚቀጥለው ሌላ የፊልም ቅንጂ አሳልፈው ይህኛው የዶክተር ደሩር ሰንጠረዥ ላይ የከማል ቅጂ ተቀምጦበት ነበር። ደሩር ማመን ተስኖት ፊልሙ ላይ አፈጠጠ። የምታየውን ነገር ታውቀዋለህ ሲል ሚካኤል ጠየቀው። ደሩር አልመለሰለትም። ቲም ከማል ናስርን ፈረንሳይ ውስጥ ደረስንበት። ከጓዝ ውስጥ ደግሞ ይህን አገኘን። በመጀመሪያ ምን እንደሆነ አላወቅንም ነበር። ጥቂት ከፍተኛ ጥረትና አስተዋይነት ግልጽ አደረገልን። ከማል ቅጂውን ይዞ ነበር። ጥሩ ቅጂ ነበር እላለሁ በበኩሌ። አንተስ ጥሩ አይመስልም ሲል ሚካኤል በእርጋታ ተናገረ። የደሩር ፊት ገጽታው ከአመዳም ወደ ስሳር እንኳን የተለወጠ እጁን ውጥ ጨብጦ ጠረጴዛውን መታመት አደረገ። ማንም ሰው ካንተ ሰንጠረዥ ጋር ተመሳሳይ ሊሰራ አይችልም ብለናል አደለ? እንሆ ግን በዚህ ያንዳንዳው ጥቃቅን ነገር ሳትቀር በአጋጣሚ አይሆንም። ይሄ በአጋጣሚ አይሆንም መቼም አደል እንዴ? ያ ምንም ማለት አይደለም አለ ደሩር ፈጥኖ በጭንቀት። ነው እንጂ ግሬታስ እሷን ደርሰንባታል። ከእርሷ ደግሞ ያገኘነው ይበልጥ ይጠቅማል። ለክሰሱን አግኝተነዋል። 24 ብልቃጥ አልፋ ለክሰስና ሁለት ምንነቱ ያልተረጋገጠው በጥቅሉ 26 ብልቃጦች። የክምችቶቹንም ጥቃት የቀናበርከው አንተ እንደሆንክ ደርሰንበታል። ስለምን እንደምታወራ አልገባኝም አለ ደሩር። ቲም ለመሆኑ በሁለቱ ሌሎቹ ብልቃጦች ውስጥ ያለው ምንድን ነው? ሚካኤል ጠየቀው። እኔ ምንም አላውቅም። ጠበቃ ገዛለሁ። ጠበቃዬ በሌለበት ምንም ቃል ለመናገር አልፈቅድም። ቲም ጠበቃ አያስፈልግህም። እኛንን የምናስፈልግህ እኛንን መከታ የምንሆንልህ ሲል ሚካኤል ነገረው። ደሩር አይኖቹን ከሚካኤል ወደ አዳንዚ ጋር ከዚያም ወደ ኤልያስ ተገላመጠ። ከማል የማስታወሻ ደብተርም ይዞ ነበር። በዚያ ማስታወሻ ውስጥ የሶንቴራ ቅር ተዘርዝሯል። አንደኛው አንተን ይመለከታል አለው ኤልያስ። ደሩር የግራ መጋባት አየው። በዚያ ማስታወሻ ክፍል ውስጥ የሰፈሩ ሌሎች ስሞችም ልጠቅስል እችላለሁ፣ ግን ፋይዳ የለውም። ሁሉም ሞተዋል። ሁሉም ሞተዋል። ቲም ከሚገደሉ ሰዎች ውስጥ አንዱ ያንተ ነህ፣ ጃንዋሪ በሚል ምስጢራዊ ስም ሲል ኤልያስ ነገረው። አይሆንም፣ አይሆንም ሲል ደሩር ጮኸ። ኤልያስ ራሱን ከፍ ዝቅ አደረገ። ሆኗል፣ እንደ ሌሎቹ ሁሉ የአንተ ዕጣ ፈንታ ድሮ ተወስኗል። ቲም በሶንቴራ እጅ እንደ ተገደሉት አይነት ምልክት በአንተም ስም ላይ ተደርጓል። አያደርገውም። እንደሚያደርገውማ ቃሌን እሰጥሃለሁ፣ እኛ ካልተከላከልንልህ ያደርገዋል አለ ኤልያስ። ደሩር በመረታት አንገቱን አዘመመ። የመመርመሪያውን ስርጭት አስቁመናል። መመርመሪያው ነው አደለ ሲል ሚካኤል ጣልቃ ገባ። የደሩር ከንፈር መንቀጥቀጥ ጀመረ። ፊቱ ላይ የላቦትም ክብሎች ታዩ። በዝግታ በወንታ ራሱ እንደቀነቀ ዘግይቷል አለ በሹክሹክታ። ሁለቱ መመርመሪያዎች በክምችቱ አካባቢ መሰራጨታቸውን አውቃለሁ። ሊታቀቡ አይችሉም። ቤታውስ ሲል ሚካኤል ጠየቀው። ጥቅም የለው አለ ደሩር። በቤታው ላይ ስራችሁን አጠናካችሁ የለ እንዴ ሲል ሚካኤል ጠየቀው። ዶክተር ደሩር በድጋሚ በቀስታ አዎንታውን ገለጸ። አዎ ስራውማ ተጠናቋል። ሆኖም ብልቃቶቹን ከመጓጓዛቸው አስቀድሞ ጨረር ለቅቄባቸዋለሁ አለ ከዓይኖቹ እምባ ሊፈስ እየታገለ። ኤልያስ ያብራራለት ዘንድ ሚካኤልን በዓይኑ ጠየቀው። ሚካኤል በለበጣ እየፈገገ እንዴ ቤታዎቹ ጥቅም የላቸው ጨረር ለቆባቸዋል፣ ልናቆመው አንችልም እንዴ ሲል ዳንዚገር በድንጋጤ ጠየቀ። ሚካኤል ዓይኑን አጉረጠረጠ። ሁለቱ ብልቃጦችስ አለ ድንገት። ቲም 26 ብልቃጦችን ያገኘ ነው። ሁለቱ ምንድን ናቸው? ደሩር በተስፋ ቀና ብሎ አየው። ቤታን የያዙት ግን ጥሬ ናቸው። ይፋ ካደረግኩት በላይ የሆነ ውጤት በቤታው አግኝተናል። አልተጣራም፣ መስራቱንም እርግጠኛ አይደለሁም አለ። ሊፈተን ይችላል ሲል ሚካኤል ጠየቀ። አዎ መቃወሙን የምናረጋግጥበት የመሞከር ያልፋለን ሲል ደሩር መለሰለት። በምን ያህል ጊዜ እናውቃለን? በ48 ሰዓታት ውስጥ
ሲል ሊቃውንቱ መለሰ። በርካቶቹ ወደ እኛ ቤተ ሙከራ በመጓዝ ላይ ናቸው። በአንድ ሰዓት ውስጥ ወደዚህ ላስመልሳቸው ይችላሉ አለ ኤልያስ። 48 ሰዓታት አለ ሚካኤል። ከሌሎቹ ይልቅ ለራሱ አይነት ነበር። ሌላ 24 ሰዓታት ለማጓጓዝና በክምችቶቹ ላይ ለመመርመር ያስፈልጋል። ይቻላል፣ አሁንም ክምችቶቹን ማዳን ይቻላል አለ። አውሮፕላኑ አሁኑኑ እንዲዞር አድርጋለሁ አለ ኤልያስ። የመፈተኛ መንገዱን ለማቀናበር ምን ያህል ጊዜ ይወስድብሃል ሲል ደሩድን ጠየቀው። እዚህ እስከሚደርስ አዘጋጅቼ ጨርሳለሁ ሲል ደሩድ መለሰለት። ብቸኛ ያለን አማራጭ ይኸው ነው አለ ሚካኤል። ለደሩድ ጥበቃ ይደረግለት። ሶንቴራ 26ቱን ብልቃጦች ማግኘታችንን ያውቃል። ያለንን እድል ሁሉ ከማጨናገፍ ወደ ኋላ አይልም። ይመጣል አለ ደሩድ። ስለ ነገሮች ያውቃል፣ እናም ይመጣል አባቱን ፍለጋ። አባቱን ፍለጋ ስትል ምን ለማለት ፈልገ ነው ሲል ሚካኤል ጠየቀው። የክምችቶቹ ውድመት ብቻ አይደለም የራፋኤል ሶንቴራ ዓላማ። ያ አንዱ የዓላማው ገጽታ ነው። ምን ማለት ነው? ደሩድ ቀና አለ። አባቱን ለማጥፋት ምንም ከማድረግ አይቆጠብም። ከምንም በላይ እንደዚህ የጥፋት ሐዋርያ ያደረገው ያ ነው። አሸር ስካይ መሞቱን እስካላረጋገጠ ድረስ አይመለስም። አሸር ስካይ ሲል ሚካኤል ጠየቀው። ዶክተር ደሩድ በአዎንታ፣ ራፋኤል ሶንቴራ እኮ ኒልሰን ስካይ ነው። ቦብ ኤልያስና ቶም ዳንዚገር ከሚካኤል ጋር ለመገናኘት በስካይርስት ላይ ከነበረው የስብሰባ አዳራሽ ተመልሰው ገቡ። ከኢንተል ትሬስ ሊትጀት ጋር ተነጋግረናል። ከአንድ ሰዓት በኋላ የቤታ ብልቃጦቹ ሳን አንቶኒ ይመለሳሉ አለ ኤልያስ። ዳሩ ደም የመመርመሪያ ዝግጅቱን ለማጠናቀቅ ወደ ስካይኮ ማዕከል አቅንቷል ሲል ዳንዚገር አከለበት። ከፍተኛ ጥበቃም ይደረግለታል። ደሩድ እምነት እንደሚጣልበት ተስፋ እናደርጋለን ሲል ኤልያስ ለሌሎቹ ተናገረ። ቦብ፣ ሌላ አማራጭ ያለን አይመስለኝም ሲል ሚካኤል መለሰለት። ቤታው ሕይወት ከሌለው ወይንም ደግሞ የለክሰሱን ተጽዕኖ ማቆም ካልቻለ የተጠቁት ክምችቶች አብቅቶላቸዋል። ጉዳቱን አሜን ብለን በመቀበል የሌሎቹን ስርጭት በጊዜ በማስቆማችን እድለኛ እንደሆንን እንቆጥራለን። በሕይወት ካሉ በቶሎ ማስቆም መቻላችንን ለማወቅ ያለን እድል ደሩድ ብቻ ነው። ስለ ቤታው ምንም እውቀት ስለሌለን እኛም ወሰን አንችልም። እውነቱን እንደሚነግረን ግን ማመን እንችላለን ሲል ኤልያስ ጠየቀ። የምንችል ይመስለኛል። በጣም ሰግቷልና ለመኖር ይፈልጋል። ለዚያ ደግሞ ወሳኙ እኛ እንደሆነን ያውቃል። ለዛ ዋስትና ሲል ይተባበረናል። ስራው እስከሚጠናቀቅ ሶንቴራ እንዳይደርስበት ቀን ከሌሊት ከፍተኛ ጥበቃ ያስፈልገዋል። ለደህንነቱ አስተማማኝ ቦታ ያስፈልገናል። የስካይ የግል ይዞታ ግን ለዚያ የተሻለ አይመስለኝም። በራሱ መኖሪያ ልንጠብቀው አይገባንም ግን ሲል ኤልያስ አከለ። ዳንዚገር ለጥቂት ጊዜ ሲያሰላስል ቆየ። ለታላላቅ ሰዎች የተዘጋጀ ማረፊያ ከተማ ውስጥ አለን። ለሚጎበኙ ፕሬዝዳንቶችና የክብር እንግዶች ነው የተዘጋጀው። የላይኛው ፎቅ በአጠቃላይ በልዩ አሳንሰርና የደረጃ ቁልፎች ለይቶ መዘጋት ይችላል። የተመረጡ አሳንሰሮችን በመቆለፍ ሙሉን ፎቅ መቆጣጠር እንችላለን። በሕንፃው ጠቅላላ ላይ የሚደረገውን እንቅስቃሴ በስውር የቪዲዮ ካሜራ መቆጣጠርም እንችላለን። እንግዲህ በአጭር ጊዜ ውስጥ ፎቁን በአጠቃላይ ማዘጋጀት ይቻላል ሲል ሚካኤል ጠየቀ። እስካይኮ ካስፈለገው ፎቁን በአጠቃላይ ማስለቀቅ ይችላል። በየክፍሉ እንኳን እንግዶች ቢኖሩ ወደ ሌላ አዲስ ክፍሎች እናዛውራቸዋለን። ችግር ቢፈጠር እንኳን እንከፍላለን አለ ዳንዚገር። እንግዲያው ሁኔታዎችን እናመቻቻ፣ ፎቁንና ሆቴሉን በሙሉ በደህንነት አባሎቻችን እንዲጠበቅ እናደርጋለን። መግቢያውንና ሌሎች መንገዶችን በአጠቃላይ እንቆጣጠራለን።
አለ ሚካኤል። ማከሉ ያለበት ራስ ሲል ሚካኤል ደግሞ ጠየቀ። ችግር የለውም ሲል ዳንዚገር መለሰ። ማከሉ የሳምንቱን ረፍት ቀናት ጨምሮ ለገና በዓል ረፍታቸው ተራዝሟል። ሰኞ ዕለት ሥራ ሲጀምር የቴክኒክ ዘርፍ ሊዘጋ ይችላል። የእርሱ ሥራ እስከሚጠናቀቅ እንዘጋዋለን። ማዕከሉን ስናስመጣውም ሆነ ስንመልሰው ከፍተኛ ጥበቃ ይደረግለታል። ከስካይ ኮ ሊሞዚኖች አንዱን እንጠቀማለን። በጥይት ካለመበሳታቸውም በላይ የተለምዶ መሳሪያዎችንና የፈንጂ ጥቃቶችን እንዲቋቋሙ ሆቴል ውስጥ እንጠብቀዋለን። እንደ ተመቸን ከሳን አንቶኒዮ እናስወጣዋለን። በኢንተል ትሬስ ማዕከላዊ ቢሮ አካባቢ ተመችቶት እንዲኖር እናደርጋለን። ለወደፊቱ እንደ አስፈላጊነቱ ለሥራ የሚያስፈልጉ የቤተ ሙከራ ዕቃዎች ይሟሉለታል። አሊ ኤልያስ፣ ሐሳብህ በጣም ተስማምቶኛል። እስከዚያው ለደህንነቷ ሲባል አሌክስን በዚያው በግል ይዞታቸው ብናቆያት እመርጣለሁ አለ ሚካኤል ዳንዚገር። ሶንቴራ እዚሁ ስላደገ እያንዳንዷን ቦታ በሚገባ ለይቶ ያውቃል። እናም የተጠናከረ ጥበቃ ብናደርግ ይሻለናል። እንዳይገባ ማድረግ እንችላለን ሲል ሚካኤል ጠየቀ። እኔ እንጃ፣ ለማንኛውም ይሞከር ዘንድ አቀናጃለሁ አለ ዳንዚገር።